በኤፌ ካፕ የጥሎ ማለፍ ጨዋታዎች ትናንት ተደርገዋል ሊቨርፑል ና ሲቲ ያደረጉት ጨዋታ በሊቨርፑል ሁለት ለአንድ አሸናፊነን የተጠናቀቀው ሁለቱንም የሊቨርፑል ጎሎች ሚናሚኖ በ27 ና በ39 ደቂቃ ላይ አስቆጥሯል የኖርዊች ሲቲን ብቸኛ ጎል በ ስድስተኛው ደቂቃ ሩፕን ያስቆጠረው በጣም ግሩም ጎል ነው የኖርዊች ሲቲ ተጫዋች ያስቆጠረው በ ቤከር መረብ ላይ የርገን ክሎፕ ከጨዋታው በኋላም ሚናሚኖን አድንቀውታል ቶፕ ክላስ ተጫዋች ነው በሚል አድንቀውታል ዘንድሮ ዘንድሮ ዘጠኝ ጎሎችን አስቆጥሯል ሰባቱን ደግሞ በኤፌ ካፕ በካራባ ዋንጫ በመሳሰሉ ጨዋታዎች ላይ ነው ማስቆጠር የቻለው በተለይም ደግሞ የኤፌ ዋንጫ። ዋንጫን ቸልሲን በመለያ ምት በማሸነፍ 11 ለ10 በማሸነፍ ሊቨርፑል ማሸነፉ ይታወቃል ና ለኤፌ የተሻለ ግምት ከሰጣቸው ቡድኖች መካከል አንደኛው ነው በዚህ ጉዞ ውስጥ ደግሞ የሚናሚኖ አስተዋጽኦ በጣም ከፍተኛ ነው በትናንትናው ጨዋታ ቸልሲ ሊቨርፑል የበላ ነበርም ድት በመቶ የኳስ ቁጥጥር ብልጫ ነበረው ሙከራዎችንም አድርጓል ከጎሎች ባሻገር ሉተንታ ሆነና ቸልሲ ያደረጉት ጨዋታም በቸልሲ አሸናፊነት ተጠናቋል ቸልሲ ትናንትና ተቸግሮ ነበረ ቡርክ በሁለተኛው ደቂቃ ለሉተንታውን በጭንቅላቱ ገጅቶ ከማዘን የተመታ ኳስ አስቆጥሮ ሉተንታውን መሪ ማድረግ ችሏል ሳውል ኑጉዝ በ 27 ሰባተኛው ደቂቃ የቸልሲ ያቻነት ጎል ካስቆጠረ በኋላ ኮርኒክ በአባኛው ደቂቃ ሉተንታሁንን በድጋሚ መሪ አድርጓል ቲሞ ቬርነር በ ስምንተኛው ደቂቃ በ ደቂቃ ሁለት ጎሎች የተጨማሪ ሁለት ጎሎች አስቆጥረው ቸልሲ 3 በማሸነፍ ወደ ቀጣዩ ዞር ወደ ፍጻሜው መግባቱ ተረጋግጧል ቲሞ ቨርነር ትናንትና ግሩም ነበረ ጎል ከማስቆጠሩ ውጪ በእንቅስቃሴም ጎል የሆኑ ኳሶችን አመቻችቶ በማቀበልም ጥሩ ጫዋታን ማሳለፍ ችሏል በተለይም ደግሞ ከሎፍተስቼክ ቼክ በረዥሙ የተላከለትን ኳስ ያረጋጋበት ጎሉን የሚያስቆጠረበት መንገድ ወደ ድንቅ አቋሙ ሊመለስ ሲሆን የሚል ጥያቄም እንዲነሳ ያደረገ ነው በጣም ግሩም ጎል ነው ያስቆጠረው ከዛ ባለፈ ለተቆጠሩት ሌሎች ሁለት ጎሎችም ኳስ አመሻሽቶ ማቀበል የቻለው ይህ ተጫዋች ነው ሎፍተስ ቼክ የተደነቀበትም ጨዋታ ነው አሲስት አድርጓል በተለይ ለቲሞ ቨርነር ከረዥ መረቀት የላከለት ኳስ የተጫዋቹን ብቃት የሚያሳይ ነው ከዛም ባለፈ ከጨዋታ ጨዋታ እድል ሲሰጠው በደንብ እየተጠቀመ ያለ ተጫዋች ነው እና በቀጣይ በቸልሲ ቤት ውስጥ በቋሚነት በደንብ ሊሰለፍ ይገባል በሚል አሳይቶ እየሰጡ ነው ከቸልሲ ደጋፊዎችም አድናቆት አግኝቷል በትናንትናው ጫዋታም። ና ዌስትሃም ያደረጉት በቸልሲ በኩል ኬኔዲ ከ1500 ቀናት በኋላ ቋሚ ሆኖ የጀመረበትም ጨዋታ ሆኗል ሳውዛምተንና ዌስትሃም ያደረጉት ጨዋታ አስደናቂ አቋም ላይ በሚገኘው ሳውዛምተን 3 ለ አሸናፊነት ተጠናቋል ፔሩ በ ደቂቃ የመጀመሪያውን ጎል አስቆጥሯል በጣም ግሩም ጎል ነው ያስቆጠረው ከረዥም ርቀት መጥቶ አንቶኒዮ በ ኛው ደቂቃ ዌስትሃም አቻ አድርጎ ነበረ ነገር ግን በተሰራ ጥፋት የተሰጠውን ፍጹም ዘጠነኛው ደቂቃ ላይ አስቆጥሮ ሳውዛምፕተንን መሪ ማድረግ ችሏል በሳውዛምፕተን ቤት ውስጥ በጣም የተደነቀ የሚገኘው አብረውሃም በቀጣይ ወደ ሌሎች ታላላቅ ክለቦች ያመራል ተብሎ የሚጠበቅ ተጫዋች ነው ይሄ ተጫዋች ዘጠናኛው ደቂቃ ተጠናቆ በተጨማሪው አምስተኛው ደቂቃ ላይ ሌላኛ ጎል አስቆጥሮ ሳውዛምፕተን ሶስት ለአንድ በሆነ ውጤት ዌስትሃምን አሸንፏል ዛሬ ምሽት በኤፌ ዋንጫ ኤቨርተን ና ቦርሃም ውድ ይጫወታሉ አምስተኛ ዲቪዚዮን ላይ የሚገኝ ቡድን ነው በእንግሊዝ ቦርሃም ውድ ኤቨርተን በሜዳው ነው ጫወታውን የሚያደርገው የማሸነፍም የተሻለ ግምት የተሰጠው ቡድን ኤቨርተን ሆኗል በዚህ ጨዋታ ላይ ኤቨርተን ምናልባት በእንግሊዝ ፕሪሚየር ሊግ እየደረሰበት ካለው ሽንፈት እንደዚሁም ደግሞ የወራጅ ቀጠና ስጋት የሚያለበት ቡድን ነው ከዛ ምናልባት የሚያነቃቃ ድል ኤቨርተን የሚያገኝ ከሆነ በቀጣይ ጨዋታዎች ለፕሪሚየር ሊጉ ጨዋታዎች በጣም ጥሩ ሊሆንለት ይችላል በኮፓ ኢታሊያ ትናንትና የግማሽ ፍጻሜ ሌላኛው ጨዋታ ተደርጓል በፊዮሬንቲና ና ዩቬንቱስ መካከል የተደረገ ጨዋታ ነው ፊዮሬንቲና በጨዋታ በላይ ነበረም በርካታ ሙከራዎችንም አድርጓል ነገር ግን ጎል ማስቆጠር አልቻለም ግልጽ የማግባት ሙከራዎችንም አግኝተው የፊዮሬንቲና ተጫዋቾች ጎል ማስቆጠር አልቻሉም በመጨረሻ ግን ቬኑቲ በራሱ መረብ ላይ ባስቆጠራት ጎል ዩቬንቱስ አንድ ለባዶ አሸንፏል ዱሳን ቪላሆቪች የቀድሞ ክለቡን የገጠመበት ጨዋታ ነው ዘጠናኛው ደቂቃ ተጠናቆ በተጨማሪ አንደኛው ደቂቃ ላይ ነው ጎል የተቆጠረው ና ለፊዮሬንቲና በብሜዳቸው ለተጫወቱት ለፊዮሬንቲና ደጋፊዎች ምን ያህል የሚያስቆጭ እንደሚሆን መገመት ይቻላል በሜዳ ውስጥም ተጫዋቾች ሲቆጩ ተመልክተናል ምክንያቱም ዋንጫ ለማግኘት ያላቸው ትልቁ ተስፋ ሄነው ዩቬንቱስን የሚያሸንፉ ከሆነ የሚላን ደርቢ ትናንትና ከትናንት በስቲያ ባዶ ለባዶ መጠናቁ ይታወሳል የዛ ጨዋታ አሸናፊን ገጥመው ዋንጫ የማግኘት እድል አላቸው ነገር ግን ትናንትና በሜዳቸው በዩቬንቱስ አንድ ለባዶ ተሸንፈዋል የመልስ ጨዋታ ይኖረዋል ሌላኛው ጨዋታ ከትናንት በስቲያ በኢንተር ሚላን ና ሚላን መካከል ባዶ ለባዶ ነው እሱም ጨዋታ የመልስ ጨዋታ ይኖረዋል በጀርመን ዴፍፒ ፖካለም ትናንትና የሩፍ ፍጻሜ ጨዋታ ተደርጓል በአረቢ ላይብዚሽ እና ሀኖቨር ጽና 6 መካከል በተደረገው ጨዋታ አረቢ ላይብዚሽ አራት ለባሎ በሆነ ውጤት ሲያሸንፍ እንኩኩ ትናንትና ሁለት ጎሎችን አስቆጥሯል በ 1 ኛው ና 22 ደቂቃ ነው ጎሎችን ያስቆጥረው ላይም በ 6 ኛው ደቂቃ እንደዚሁም አንድሬ ሲልቫ በ73ኛው ደቂቃ ሌሎቹን የአረቢ ላይብዚሽ ጎሎች አስቆጥረዋል በተለይም ደግሞ ክሪስቶፈር እንኩንኩ ትናንትና ሁለት ጎሎችን ማስቆጠሩን ተከትሎ በዚህ የውድድር አመት በጣም ግሩም የውድድር አመት ነው እያሳለፈ የሚገኘው ያስቆጠራቸውን ጎሎች ቁጥር ወደ ሀያ አምስት ከፍ ማድረግ ችሏል ይህንን ደግሞ ማድረግ ይቻለው በሰላ ስድስት ጨዋታዎች ነው እና ምን ያህል አስደናቂ የውድድርን አመት እያሳለፈ እንደሚገኝ ደንብ የሚያሳይ ነው እዚህ ላይ ደግሞ አስር ጎል የሆኑ ኳሶችን አቀብሏል በአጠቃላይ በሰላሳ አምስት ጎሎች ላይ በቀጥታ ተሳትፎ ማድረግ ችሏል በሰላ ስድስት ጨዋታዎች ሰላሳ አምስት ጎሎች ላይ ተሳትፏል ና ይሄ በደንብ የውድድር አመቱን የሚገልጽ ይመስላል ትልልቆቹ ክለቦች ይህ ተጫዋች ፈላጊ ሆነው መጥተዋል ምናልባት ክረምት ላይ ይህንን ተጫዋች ለማዘዋወር በርካታ ሚሊዮን ፓውንዶች ክለቦች ይመድባሉ ተብሎ ይጠበቃል የመጀመሪያው ክለብ የቀድሞ ክለቡ ፓሪስ ሰን ነው በፓሪስ ሰን ጀርማን ያደገውና ከፍተኛ ገንዘብ አውጥቶ ወደ ፓርክ ደ ፕሪንስ እየሰራ መሆኑን መረጃዎች እየወጡ ይገኛሉ የማንቸስተር ዩናይትድ ዋና ኢላማም ነው ይገኛል ይገኛልና ቀጣይ የሚመጣው አሰልጣኝ ይወስናል ራልፍ ራኒክ የዚህ ተጫዋች ፈላጊ እንደሆኑ ይታወቃል ነገር ግን ራልፍ ራኒክ በማንቸስተር ዩናይትድ ከዚህ ውድድር አመት በኋላ እንደማይቆዩ እየተረጋገጠ ስለሆነ አዲስ የሚመጣው አሰልጣኝ የዚህን ተጫዋች ጉዳይ ይመለከተዋል ነገር ግን እንደ ክለብ ማንስተር ዩናይትድ ቴክኒካል ክፍሉም የክሪስቶፈርን ኩንኩ አድናቂ እንደሆነ ነው መረጃዎች እየወጡ የሚገኙት አርሰናል በጥብቅ የሚፈልገውም ተጫዋች ነበረው ከፓሪሰን ጀርማ ሳይወጣም በፊት ጀምሮ ይህንን ተጫዋች ለማዘዋወር ከፍተኛ ገንዘብ መድቦ ነገር ግን ፓሪሰን ጀርማ ጥያቄውን ውድቅ እንዳደረገበት የሚታወቅ ነው ይሄ ተጫዋች በዚህ ውድድር አመት አስደናቂ ጉዞን እያሳለፈ ነው ባርሴሎናም ሪያል ማድሪድም ማንቸስተር ሲቲም ሌሎችም ትልልቆቹ ክለቦች ዚህ ተጫዋች ፈላጊ መሆናቸው የተነገረ ነው ቦሆም እና ፍራይቡርግ ያደረጉት ጨዋታ በፍራይቡርግ ሁለላ አንድ አሸናፊነት ተጠናቋል ከተጨማሪ 30 ደቂቃ በኋላ ነው ፍራይቡርግ ማሸነፍ የቻለው በኩብ ደ ፍራንስ ኖንት ና ሞናኮ ያደረጉት ጨዋታም ሁለታቸው ተጠናቆ ኖንት በመለያ አራት ለሁለት በማሸነፍ የፍጻሜ ተፋላሚ መሆኑ ተረጋግጧል ትናንትና። የፈጻሜ ተፋላሚ መሆኑ ከተረጋገጠ በኋላ ከመለያ ምቱ በኋላም በኖንት ስቴዲየም ደጋፊዎች የነበራቸው ደስታም በተለይ አልፎ አልፎ የምንመለከተው ነው ከዚህ በፊት ማንቸስተር ሲቲ ዋንጫ ሲያሸንፍ ከረዥም ጊዜ በኋላ ዋንጫ ሲያሸንፍ በስቴዲየም ውስጥ የነበረውን ድባብ ተመልክተናል በስቴዲየም መቀመጫ ላይ የነበሩ ተመልካቾች በሙሉ ወደ ስቴዲየም ገብተው ሜዳው ላይ መጫወቻ ሳሩ ላይ የነበራቸው ደስታ ደስ ነበረ ከሩጫ ተጫዋቾች ጋርም የነበራቸውን ግንኙነት እንደዚህ ሆናም ትናንትናም የኖንት ደጋፊዎች ወደ ስቴዲየም ገብተው ደስታቸውን በሳሩ ላይ አጣጥመዋል የፍጻሜ ጨዋታው በኒስ ና ኖንት መካከል በስታድ ደ ፍራንስ የሚደረግ ይሆናል ላይ መልክቶች መተውልና ክሮንኬ ሩሲያዊ በሆነ የሚል አስተያየት ሰጥቷል ሙባረክ ነኝ ከአንፏያል አድማጫችን ያው ክሮንኬ አርሰናል ባለቤት እንደሆኑ ይታወቃል ገንዘብ ለመውጣት የሚቸገሩ ናቸው በተለይ አርሰናል በአሜሪካም በፉትቦል ሊግ የሚገኝ ትልቅ ክለብ አላቸው እዛ በጣም አስገራሚ ስቴዲየም ገንብተዋል በርካቶች የአለማችን ምርጡ ስቴዲየም እያሉት ይገኛሉ ትልልቅ ዝግጅቶችንም የሚያደርግ ነው ከእግር ኳስ ውጭ ሌሎችም እንደዚሁ ዝግጅቶች የሚደረጉበት እጅግ በጣም አስደናቂ የአለማችን ምርጡ ስቴዲየም እየተባለ ይገኛል እና እዛ አሜሪካዊ ናቸው እዛ ያንን እየገነቡ ነገር ግን ለአርሰናል ተጫዋች ለመግዛት በተለይም ደግሞ አስቸጋሪ ሁኔታ ውስጥ እያለ እንኳን ገንዘብ ለመመደብ ይቸገራሉ በሚል የተሰቹ የሚገኙ ናቸው በእርግጥ ባለፈው አመት በዘወሩ መስኮቱ ክረምት ላይ ከፍተኛውን ገንዘብ ያወጣው ክለብ አርሰናል እንዲሆን አድርገዋል በዚህ ጥር የዘወሩ መስኮት ግን ተጫዋቾችን ሽጦ ክለቡ ከክለቡ ተጫዋቾች ወጥተው ምንም አይነት ተጫዋች አላዘዋወረም በእርግጥ ዱሳን ቭላሆቪችን ለማስፈረም ከፍተኛ ገንዘብ መድበው ነበረ እስከ ሰባ ሚሊዮን ፓውንድ ድረስ ለክለቡ ለመስጠት ፍቃደኛ ቢሆኑም ተጫዋቹ ወደ አርሰናል መጓዝ ስለማይፈልግ በተለይ በአውሮፓ ቻምፒየንስ ሊግ ተጫዋቹ ስለማያቅ በአውሮፓ ቻምፒየንስ ሊግ መጫወት ለመጫወት ፍላጎት ስላለው ወደ ዩቬንቱስ አምርቷል እንጂ ሰባ ሚሊዮን ፓውንድ አውቶ ለመግዛት ፍቃደኛ ነበሩ የአሰልጣኙም እጅ ያለበት ሌሎች ተጫዋቾች እንዳይፈርሙ ክረምት ላይ የተሻለ ያሰብነውን ተጫዋች እናስፈርማለን በሚል ገንዘብ ለማውጣት ፍቃደኛ ነበሩ ነገር ግን ቢያውጥር ላይም ተጫዋች አላስፈርሙ ምናልባት ቀጣይ ክረምት ላይ በርካታ ሚሊዮን ፓውንዶችን አርሰናል ያወጣል ተብሎ ይጠበቃል ነገር ግን ከዚህ በፊት በነበሩ አመታት በእያንዳንዱ የዝውር መስኮት የአርሰናል ደጋፊዎች እየተበሳጩ ነበር ሲያጠናቅቁ የነበሩት ምናልባት ኦዚል አሌክሲስ ሳንቼዝ የመጡባቸው ኦባሚያንግ የመጣበት የጥሬ ዝውር መስኮት ብዙ ደስታን ፈጥሮ ሊሆን ይችላል ነገር ግን ከቸልሲ ከማንስተር ዩናይትድ ከሊቨርፑል አንዳንዶች እንደ ያነሰ ገንዘብ ነበረ በተከታታይ አመታት የአርሰናል ባለሀብቶች ሲያወጡ የነበረውና ይሄ ጥሩ ስሜት በአርሰናል ደጋፊዎች ላይ የፈጠረ አልነበረም ምናልባት ሩሲያዊ ቢሆኑ ገንዘብ ያወጣሉ ከሚል እምነት ነው አድማጫችን ይህንን የላከልን ከአርሰናል ጋር በተያያዘ አዲስ ነገር የለም ምናልባት ይን ቶሚያሱ መመለስ ካልሆነ በስተቀር የአብራሞቪችን ጉዳይ የንመልከት የ19 ዓመታት ቆይታ ሊጠናቀ ከጫፍ ደርሷል ሶስት ላይ ነበረ አብራሞቪች ቸልሲን የገዙት ከዛ በፊት በእርግጥ ጥሩ ቡድን ነበረ ትልልቅ ተጫዋቾች ነ ዞላን ጨምሮ ትልልቅ ተጫዋቾችን ወደ ስታንፎርድ ብሪጅ ሲወስድ የነበረ ክለብ ነው ነገር ግን በትልልቅ ውድድሮች ላይ ከአርሰናል ከማንቸስተር ዩናይትድ ጋር ለመፎካከር ብቃት የነበረው ቡድን አይደለም እነ የቀድሞ የአርሰናል ተጫዋችንም ማስፈረሙንም እናስታውሳለን ከአብራሞቪች ወደ ምዕራብ ለንደን መጓዝ በፊት ነገር ግን ትልቅ ክለብ በትልቅ ደረጃ የሚከር ክለብ አልነበረም 203 ላይ በተለይም ደግሞ በአውሮፓ ቻምፒየንስ ሊግ ማንቸስተር ዩናይትድ እና ሪያል ማድሪድ ያደረጉት ጨዋታም ለአብራሞቪች ወደ እግር ኳስ መሳብ ትልቅ ምክንያት ነው እየተባለ በተደጋጋሚ ሲነሳ ተመልክተናል በተለይም በኦልትራፎርድ የነበረውን ጨዋታ ማንቸስተር ዩናይትድ ነው ያሸንፈው ነገር ግን ሪያል ማድሪድ ወደ ቀጣዩ ዙር ያለፈበት ጨዋታ ነበረ በዚህ ጨዋታ ላይ የቀድሞ የብራዚል ኮኮብ ሮናልዶ ሊዮስ ና ዴሊማ በፖርቱጋላዊ ጆዜ ሞሪኒ ማጣራር እነተኛው ሮናልዶ ሶስት ጎሎችን አስቆጥሮ ነበረ በጣም አስገራሚ ጎሎችን የመጀመሪያው ጎል የተቆጠረበትን መንገድ ሁል ጊዜ የቀድሞ የማይስተር ዩናይትድ እና የእንግሊዝ ተከላካይ ሪዮ ፈርዲናንድ ያነሳል በፍጹም ከዛ ቦታ ላይ ጎል ያስቆጥራል በያል ተበኩም ነበር ያንን ለማስቆጠር በጣም አስቸጋሪ ነው በዛ ላይ ደግሞ በጣም ምርጡ የእግር ኳስ ግዜው በጉዳት ካለፈ በኋላ ነው ያንን ጎል ያስቆጠረብንና በጣም አስደናቂ ጎል ነው በሚል መግለጹ ይታወሳል እንደዚሁም ሶስተኛው ጎል በጣም ግሮም ጎል ነበረ ይሄ እንቅስቃሴ ቤካምም ተቀይሮ ከገባ በኋላ በጣም ግሮም የቅጣት ምትጎል አስቆጥሮ ነበረና ይህንን ጨዋታ የከዋክብት ጨዋታ ነበረ ዚነዲን ዚዳን ሊዩስ ፊጎን ጨምሮ በሪያል ማድሪድ ቤት ውስጥ ነበሩ ና ካሲያስ ዩናይትድ በኩል ደግሞ ትልልቆቹ ተጫዋቾች ነበሩ ናም ጨምሮ ማለት ነው ይህንን ጨዋታ ተመልክተዋል ከተመለከተ በኋላ እግር ኳስ ክለብ መግዛት እንዳለበት ይወስናል ከዛ በኋላም በለንደንም ከለንደን ውጭ የሚገኙ ክለቦችንም የተለያዩ ክለቦችን አፈላልጎ ነበረ በመጨረሻ ግን የአይኑ ማረፊያ የሆነው ቸልሲ ነበረም። ይሄ ጉዞ ለቸልሲ ታሪክ መለወጥ ትልቅ አስተዋጽኦ አድርጓል በአጠቃላይ ቢሊነሩ አብርሃሞቪች ቸልሲን ከያዙ በኋላም 21 ዋንጫዎችን ማሳካት ችሏል ቸልሲ የ19 ዋና ዋና 17 ዋና ዋና ዋንጫዎችን ጨምሮ እንደዚሁም ሌሎችም ዋንጫዎችን ብዙም ግምት የማይሰጣቸውን ዋንጫዎች በአጠቃላይ ሀ አንድ ዋንጫዎችን ማግኘት ይችላል የተለያዩ ቁጥሮች የሚነሱት ያገኛቸው ዋንጫዎች ቸልሲ ያገኛቸው ዋንጫዎች ብዙም ግምት የማይሰጣቸው ዋንጫዎችም ስላሉ ከነዛ አንጻር ነው አንዳንዶች አስራ ሰባት አንዳንዶች አስራ ዘጠኝ የሚልም ቁጥር አድማጮቻችን ከተመለከቱ ማለት ነው ሁለት የቻምፒየንስ ሊግ ዋንጫዎችን ማሸነፍ ችሏል ይሄ በጣም ትልቅ ነገር ነው በተለይም ደግሞ የመጀመሪያውን የቻምፒንስሊግ ሊግ ዋንጫ ለማንሳት ረዥም ርቀት አብራሞቪች ተጉዘዋል በየጊዜው አሰልጣኞችን ያየሩ ትልልቅ ተጫዋቾችን ወደ ስታንፎርድ ብሪጅ እየወሰዱ እስከ 50 ሚሊዮን ፓውንድ መክፈል በጣም አስደናቂ በነበረበት ጊዜ ገንዘብ ሳይሰስቱ እያወጡ ቸልሲን ትልቅ ክለብ አድርገውታል ና ሁለት የቻምፒየንስ ሊግ ዋንጫዎች የአውሮፓ ክለቦች ትልቁ ዋንጫ ሁለት ጊዜ አሳክተዋል በፕሪሚየር ሊጉም አምስት ጊዜ ማሸነፍ ችሏል በተለይም ደግሞ ማንቸስተር ሲቲም እንደዚሁ በባህላ ሀብቶች ተይዞ ያለፉትን አመታት የፕሪሚየር ሊጉን ዋንጫ በበላይነት ይዞታል በሰር አሌክስ ፈርጉሰን ስርም ማንቸስተር ዩናይትድ ተደጋጋሚ ዋንጫዎችን ሲያነሳ እንደነበረ ይታወቃል በእነዚህ መሀል ቸልሲ አምስት ዋንጫዎችን አግኝቷል ስለዚህ 140 ሚሊዮን ፓውንድ ነበር የገዙት መጀመሪያ ላይ ይሄንን ክለብ አሁን ግን በቢሊዮን ፓውንዶች የሚገመት ክለብ አድርገውታል ምንም ጥርጥር የለውም አብራሞቪሽ በቸልሲ ቤት ውስጥ በጣም ስኬታማው ባለቤት ናቸው 2015-16 የውድድር አመት ብቻ ነው ሳቸው ቸልሲን ከያዙ በኋላ በቸልሲ የ19 ወይም የ 2 አመታት ታሪክ ውስጥ ዝቅተኛ ውጤት የተመዘገበበት የሚባለው ትናንትና አብራሞቪች ውሳኔው ሁሉንም ይጠቅማል ብለዋል ለክለቡንም ሁሉንም ይጠቅሙ ውሳኔ ነው በሚል ለክለቡን ለሽያጭ እንዳቀረቡ ተናግረዋል ከዚህ ገንዘብ ውስጥ የተወሰነውን በዩክሬን ጉዳት ለደረሰባቸው ሰዎች እንደሚከፍሉ እንደሚሰጡ ገንዘቡን አድረጋግጠዋል። ከዩክሬን ጋር በተያያዘ ጉዳይ ለፑቲን በጣም ቅርብ ሰው ናቸው በሚል ከሚተቹ ሰዎች መካከል አንደኛው አብራሞቪች ናቸውና ለዚህም ይመስላል ይሄንን ለማድረግ የተዘጋጁት የሚሉ መረጃዎች ይወጡ ነው ክለቡን መውሰድ የሚፈልግ ቢሊዮነር ካለ 33 ቢሊየን ፓውንድ ይዞ መምጣት አለበት የሚል እምነት እንዳላቸው መረጃዎች ወጥተዋል ነገር ግን ይህንን ገንዘብ ሊያቀርብ የሚችል ባለሀብት ላይኖር ይችላል በሚልም ተፈርተዋል እና ክልቡን ምሸት ካለባቸው አሁን ከሚያስቡት 3 ቢሊዮን ፓውንድ መቀነስ አለባቸው የሚል መረጃ ነው የወጣው ለተጫዋች ዝውውር በሚያስደንቅ ሁኔታ 21 ቢሊዮን ፓውንድ አውጥተዋል ሮሜሎ ሉካኩን ከኢንተር ሚላን በክረምቶ የዝውውር መስኮት ለማምጣት 98 ሚሊዮን ፓውንድ ነው ያወጡት ከባር ሊቨርኩሰን ለመውሰድ 89 ሚሊዮን ፓውንድ አሪዛ ባላጋ ሞራታ ፖሉሲክ ጆርጂኒዮ እነዚህ በጣም ከፍተኛ ገንዘብ የወጣባቸው ተጫዋቾች ናቸው ከ50 ሚሊዮን ፓውንድ በላይ የወጣባቸው ተጫዋቾች ናቸው አሪዛ ባላጋም ወደ የዓለም የግብ ጠባቂዎች ክብር ወሰን የያዘ ግብ ጠባቂ ነው ይሄ ግብ ጠባቂ ወደ ስታንፎርድ ብሪጅ ካመራ በኋላ በታሰበው ልክ ስላልነበረ ይሄ ግብ ጠባቂ ያለ ክብር ወሰን ሰብሮ ያመጡት ግብ ጠባቂ ያለ አምና ሜንዲን ማምጣታቸው ይታወሳል ሜንዲ ከመጣ በኋላ ግን የአውሮፓ ቻምፒየንስ ሊግ ዋንጫን ጨምሮ በርካታ ዋንጫዎችን ከቸልሲ ጋር ማግኘት ችሏል የአለም ክለቦች ዋንጫ የአውሮፓ የአሸናፊዎች አሸናፊ ዋንጫን ማንሳት ችሏል እና የፈለገ በውድ ገንዘብ አንድ ተጫዋች ቢገዙም ሌላ ገንዘብ ለማውጣት ብዙ የሚሰስቱ አደሉም እና እነዚህን ጨምሮ ሌሎች በርካታ ጨዋታዎችን ከቀደመው ጊዜ ጀምሮ ድሮግባን የሲን የመሳሰሉ ተጫዋቾችን ለመውሰድ ትልልቅ ገንዘብ ከፍለዋል ጆን ቴሪ የዓለማችን ምርጡ የክለብ ባለሀብት ብሏቸዋል በአብራሞቪች ቸልሲ አብዛኛውን አመታት በአንበልነት ቸልሲን የመራ ተጫዋች ነው በአምስት ሰዓታት ውስጥ ይሄ መልእክቱ ከ50 ሺህ በላይ ላይ ካገኝቷል ወይም መወደድን አገኝቷል ማለት ነው በማህበራዊ ገጹ ላይ ጆን ቴሪ 16 ዋንጫዎችን በአንበልነት በአብራሞቪች ስር ማግኘት ችሏል ምናልባት በቸልሲ ታሪክ እንደዚሁም በአብራሞቪችም ቆይታ ትልቁ ተጫዋች ጆን ቴሬ ሳይሆን አይቀርም ቶማስ ቶሆል ቸልሲን ያለ አብርሃሞቪች ማሰብ በጣም ከባድ ነው ቸልሲን ሳስብ ማሰበ ውሳቸውን ነው የሚል አስተያየት ሰጥተዋል ምናልባት ሞሪኒዮን ወደ ስታንፎርድ ብሪጅ ያመጡበት ውሳኔ በጣም ትልቅ ውሳኔ ሊሆን ይችላል በእርግጥ ሞሪኒዮ ባይመጡም ምናልባት ስኬታማ የሚሆንበት የውድድር አመታት ሊገፋ ይችል ይሆናል እንጂ ከዛ የተወሰኑ ተጫዋቾች መጥተው ቡድኑ በጣም ጥሩ ሆኖ ነበረ አርሰን ቬንገርም በተደጋጋሚ ን ይናገራሉ ቸልሲ ከጆዜ ሞሪኒዮ በፊትም በደንብ የተዘራጀ ቡድን ነበረ ስለዚህ ጆዜ ሞሪኖ የጨመሩት ትልቅ ነገር ቢኖርም ግን ቀድሞ ለነበሩት ለራኝ ቀድሞ የነበሩት አሰልጣኝ ጣሊያናዊው አሰልጣኝ ከሌስተር ሲቲ ጋር ሳይጠበቅ ዋንጫ ያነሱት የቀድሞ አሰልጣኝን በተመለከተ ጥሩ ስራ እንደሰሩ ይናገራሉ እና ነገር ግን ሞሪኒዮም መጥተው የለወጡትን ሁላችንም የማንክደው ነው ዋንጫ ማግኘት ችለዋል ያመጧቸው ተጫዋቾች በጣም ስኬታማ ነበሩ እዛም የነበሩት ተጫዋቾች ጆን ቴሪን ጨምሮ ፍራንክ ላምፓርድ ሌሎችም ተጫዋቾች በሚገባ በጆዜ ሞሪኖም ወደ ታላቅነት እንደመጡ መናገር ይቻላል እናም በእኝና አሰልጣኝ ወደ ስታንፎርድ ብሪጅ ማምጣታቸው በጣም ትልቁ ውሳኔ ተደርጎ ይነሳል ሌላኛው ደግሞ የፕሪሚየር ሊጉን ዋንጫም በተለይ የመጀመሪያውን ዲቪዥን ዋንጫ ካነሳ ቸልሲ ከ50 አመታት በኋላ የተገኘ ድል ነው በአዲሱ ፎርማት ደግሞ የመጀመሪያውን ዋንጫ ያነሳበት የውድድር አመት ለቸልሲ ታሪክ ትልቅ ቦታ ያለው ነው ከዛ በኋላም ትልቅ ዋንጫዎችን በተደጋጋሚ ቸልሲ ማግኘት ስለቻለ ማለት ነው ከዛም ባለፈ ደግሞ የሻምፒየንስ ሊጉን ዋንጫ የመጀመሪያውንም ባለፈው አመት ደግሞ ሁለተኛ ዋንጫ ማግኘታቸው የሚታወስ ነው ቸልሲዎች ይህም አብራሞቪች በቸልሲ ቤት ካሳኩት መካከል የሚጠቀስ ነው አድማጮቻችንም በተለይ የቸልሲ ደጋፊዎች በስሜት ስለሚደግፉ ብዙ ነገሮችን ያስታውሳሉ ብዬ ጠብቃለሁ ሁለት መረጃዎችን ለጨምርና ቆይታችንን እናበቃለን ዴሊ ኤክስፕረስ ማንስተር ዩናይትድ አንቸሎቲን ለመቅጠር እያሰበ ነው የሚል መረጃ ይዘ ወጥቷል መረጃ ጨምሮ ሌሎች መገናኛ ብዙሀን ይዘውት እየወጡ ነው ይሄ ያልታሰበ ነበረ ትናንትናና ከትናንት በስቲያም ማንስተር ዩናይትድ አሰልጣኝ ራልፍ እንዲቀጥሉ እንደማያደርግ ካሳወቀ በኋላም አዲስ አሰልጣኝ ለመቅጠር እንቅስቃሴ ላይ እንደሆነ ካሳወቀ በኋላ ሁለት አሰልጣኞች ናቸው ስማቸው ከማንስተር ዩናይትድ ጋር በደንብ ሲያያዝ የነበረው ፖቼቲኖ እና ቴንሃግ የቀድሞው የቶተናም አሰልጣኝ አሁን በፓሪሰን ጀርማ ቤት ውስጥ ይገኛሉ በዛ ደግሞ ትልልቆቹ ከዋክብት አሉ ሊዮኔል ሜሲ ኪሊያን ምባፔ ኔማርን የመሳሰሉ ተጫዋቾች አሉ የእሳቸው ፍላጎት ግን ቢሳካ ወደ ሪያል ማድሪድ ማምራት ነው የሚል መረጃ እየወጣ ይገኛል ና ፖቼቲኖ የማንቸስተር ዩናይትድ አሰልጣኝ የሚሆኑበት እድል አሁን የጠበበ ይመስላል ቴና ግን ዴሊሜልን ጨምሮ ትናንትና የእንግሊዝኛ ቋንቋ ችሎታቸውን ለማዳበር እየተማሩ ነው የሚል መረጃ ይዘው ወጥተዋል ስለዚህ ምናልባት ቀጣዩ የማንቸስተር ዩናይትድ አሰልጣኝ ቴንሃግ ሊሆኑ ይችላሉ በሌላ በኩል ደግሞ ዴሊ ኤክስፕረስ አንቸሎቲን ማኒስተር ዩናይትድ እያሰበ ነው የሚል መረጃ ይዞ ወጥቷል ፈርጉሰንም የአንቸሎቲ ደጋፊ መሆናቸው ተነግሯል በእንግሊዝ ፕሪሚየር ሊግ ለዩክሬን ድጋፍ እንደሚደረግ በይፋ ተገልጿል ከዚህ በፊት ክለቦች ተጫዋቾች ለዩክሬን ድጋፍ ሲያደርጉ ምንም አይነት ቅጣት እንደማይተላለፍባቸው መግለጹ የሚታወስ ነው አሁን ደግሞ ፕሪሚየር ሊጉ ራሱ ድጋፍ እንደሚያደርግ አሳውቋል ስለዚህ ቀጣይ ጨዋታ ሲጀመር ዩክሬንን በማሰብ የሚደረግ ይሆናል ማለት ነው